ሰላም እንደናችሁ በዚህ ቪዲዮ ደግሞ የቻፕተር 4 አራተኛው ፓርት የምንመለከት ይሆናል ስለዚህ ከዚህ በፊት የተለቀቁ ቪዲዮዎችን ያላያችሁ እነዛን ቀድማችሁ እንድታዩ ሪኮመንድ አደርጋችኋለሁ ከዛ በተጨማሪ ቻናላችንን ሰብስክራይብ ያላደረጋችሁ ልጆች ሰብስክራይብ አድርጉ ቪዲዮ ሲመቻችሁ ላይክ እና ሼር ማድረግ አትርሱ ስለዚህ ቀጥታ ወደ ትምህርቱ ነው የምንሄደው ዛሬ በዚህ ቪዲዮ ሁሉንም የስቴት ሮሎችን ወይም ደግሞ የስቴት አይነቶችን ለማየት እንሞክራለን ስለዚህ ሚኒማል ስቴት አለ ዲቨሎፕመንታል ስቴቶች አሉ ሶሻል ዌልፌር ዲሞክራቲክ ወይም ደግሞ ዌልፌር ስቴቶች አሉ ኮሌክቲቫይዝድ ስቴት አለ ቶታሊታሪያን ስቴት አለ ሪሊጂየስ ስቴት አሉ ስለዚህ የሚያያይዛቸው ነገር አለ የሚያለያያቸው ነገር አለ እሱም በሰፊው የምንመለከት ይሆናል ማለት ነው ስለዚህ ከሚኒማል ስቴት ስንነሳ የሚኒማል ስቴቶች መነሻቸው ምንድነው ክላሲካል ሊበራል ቲዮሪ ነው ስለዚህ ባለፈው ፕሉላሪስት ስቴት ላይ እንዳየነው ሊበራል ቲዮሪዎች ከሶሻል ኮንታክት ቲዮሪ ነው አይደል የሚነሱት ሶሻል ኮንታክት ቲዮሪ ደግሞ ዜጎች ተስማምተው ስቴትን የሚያቋቁሙበት የራሳቸውን ሴፍቲ ሴኩሪቲ ለመጠበቅ ሲሉ የሚያቋቁሙበት ነው ስለዚህ ይሄኛው ሚኒማል ስቴትም ከዚህ ከሶሻል ኮንታክት ቲዮሪ ነው የሚመነጨው ነገር ግን የስቴትን ኔጌቲቭ ምን ነው የስቴትን እንጠቀም ኔጌቲቭ ቪውን ትኩረት ያደርጋል እዚህ ጋር ኔጌቲቭ ስንል ምንድነው ይሄ ምንድነው ጥሩ ያልሆነውን ሳይር ለማለት ሳይሆን የሆነ ነገር ከማረግ ይልቅ አለማረግ ወይም የሆነ ነገር ማረግን እንደ ፖዚቲቭ እንረዳዋለን አለማረግን ደግሞ ኔጌቲቭ ስለዚህ ከዛ አንጻር ተረዱት ስለዚህ the value of the state is to prevent individual encroachment on the right and liberty of others ስለዚህ ባለፈው እንዳየነው የስቴት እንትን ሮል የዜጎችን ራይት ማስጠበቅ ምናምን እንደዚህ ሲሆን ፖዚቲቭ ሴንሱን ነው ያወራን ያለ ኔጌቲቭ ሴንስ ሲሆን ደግሞ ፕሪቬንት ማድረግ ይሄ ዜጎች ላይ ሊደርስ የሚችልውን ራይቶቻቸውን ወይም መብቶቻቸውን የሚጋፉባቸውን ነገሮችን መቆጣጠር ወይም ፕሪቬንት ማድረግ የኔጌቲቭ ቪው ብለን እንረዳዋለን ማለት ነው ስለዚህ ስቴት ከ ሚኒማል ስቴት አንጻር ምንድነው ስቴት ሴሜርሊ ፕሮቴክቲቭ ቦዲ ኢት ኮር ፋንክሽን ቢንግ ቱ ፕሮቫይድ ፍሬምወርክ ኦፍ ፒስ ኤንድ ሶሻል ኦርደር ስለዚህ ስቴት ሜርሊ ወይም ደግሞ በብቸኝነት ምንድነው ፕሮቴክቲቭ ቦዲ ነው የሚከላከል አካል ነው ስለዚህ የዜጎች ፒስ እና ሶሻል ኦርደር እንዲጠበቅ ሰላም እንዲጠበቅ ወይም ደግሞ ህግ እንዲኖር ስርዓት እንዲኖር ፕሮቴክት ማድረግ ነው ማለት ነው ስቴት አላማ ስለዚህ ስቴትን እንደምንልነው እንችላለን እንደ ናይት ዎችማን ስለዚህ ልክ የሆነ ቦታ ላይ ቆሞ ዜጎቹን እንደሚመለከት ብላችሁ ስቡት ስቴት ስለዚህ ይሄ ስቴት የሚያስፈልገው መቼ ነው ይሄ ሶሻል ኦርደርሊ ኤግዚስታንስ ትሪትን ሲሆን ወይም ደግሞ በሰላም እየኖሩ ያሉበት ወይም ደግሞ ህግና ስርዓት ተጠብቆ ያለበት ነገር ትሪትን ሲሆን ወይም ደግሞ ያ ነገር ጥያቄ ውስጥ ሲገባ ስቴት አክት ያረጋል ማለት ነው ስለዚህ ልክ በርቀት ሆኖ እንደሚመለከት አካል ነው ስቴትን የምናየው ስለዚህ ሜንቴን ዶሜስቲክ ኦርደር ማድረግ ነው ዶሜስቲክ ኦርደር ወይም ደግሞ ምንድነው የሚባለው በማህበረሰቡ ዘንድ ያለው ኦርደር ወይም ደግሞ ስርዓት እንዲጠበቅ ማድረግ ነው ወይም ደግሞ ማህበረሰቡ እርስ በርሱ መጀመሪያ ከሶሻል ኮንታክት ቲዮሪ ስለሆነ የተነሳው እርስ በርስ ተስማምቶ የፈጠራቸው እንትኖች ይኖራሉ ኦርደሮች ስለዚህ ኮንትራክቶችና ቮለንታሪ አግሪመንቶች እንዲጠበቁ ማድረግ ነው ማለት ነው ስቴት ስሮ ስለዚህ ፕሮቴክሽን አጌንስት ኤክስተርናል አታክ ከዚህ በተጨማሪ ደግሞ ከኤክስተርናል አታክ ውስጥ ላይ ያለውን ኦርደር ከማስጠበቅ ተጨማሪ ደግሞ ከኤክስተርናል ከሌላ ስቴትም ሊሆን ይችላል ኤክስተርናል ከሆነ አካል ሊመጣ የሚችልውን ነገር ፕሮቴክት ማድረግ ነው ማለት ነው የስቴት ብቻኛ ጥቅሙ ስለዚህ ከዚህ አንጻር ስንየው ኢንስቲትዩሽናል አፓራተሱ ምንድነው ከኢንስቲትዩሽናል አንጻር ሊኖረው የሚችል ፖሊስ ኃይል በቃ የፍርድ ቤት ሲስተም ሚሊታሪ ነው እንደዚህ አይነት ተቋማቶች ብቻ ነው ሊኖሩት የሚችሉ ሚኒማል ስቴት ከሆነ ምክንያቱም አላማው አፍተር ኦል ምንድነው የዜጎችን ደህንነት ማስጠበቅ ብቻ ስለሆነ ማለት ነው ስለዚህ ኢኮኖሚው ሶሻል ካልቸር ሞራል እነዚህ አይነት ቫልዩዎቹ እንዳለ የሚጠበቁት ወይም ደግሞ ራን የሚደረጉት በሲቪል ሶሳይቲ ነው በማህበረሰቡ ነው ስለዚህ ስቴት ኢኮኖሚ ውስጥ አይገባም ሶሻል ካልቸራል ሞራል እንደዚህ ሪስፖንሲቢሊቲ ውስጥ ስቴት ኢንተርቬን አያደርግም ማለት ነው ይሄ ለማህበረሰቡ የተተወ ነገር ነው ስለዚህ ስቴት ሚኒማል ስቴት ላይ በቃ ስቴት ጥቅሙ ምንድነው ፕሮቴክት ማድረግ ነው ዜጎችን ውስጥ ላይ ካለ እርስ አንዱ ዜጋ ሌላውን ዜጋ
መብቱን እንዳይወስድበት ወይም ደግሞ እጭ ጥያቄ ውስጥ እንዳያስገባበት ማድረግ ነው። በውጭ ደግሞ ኤክስተርናል አታክም መቆጣጠር ነው። ስለዚህ ኢንስቲትዩሽናል አፓራተሶችም በፖሊስ በኮርትና በሚሊታሪ ብቻ የተገደበ ነው። ስለዚህ ሚኒማል ስቴቶች እንደዚህ ናቸው። ቀጥለን የምናየው ደግሞ ዲቨሎፕመንታል ስቴት ነው። ስለዚህ ዲቨሎፕመንታል ስቴት ደግሞ በጣም እየታዩ የመጡት ከመቼ ወዲህ ነው? ከኢንዱስትሪላይዜሽን አካባቢ ማለት ነው። ስለዚህ የስቴት ኢኮኖሚው ምንድነው? የስቴት ኢንተርቬን የሚያርገው ኢኮኖሚው ላይ ነው ማለት ነው። ስለዚህ ለምሳሌ እንደ ጃፓን እንደ ጀርመን ያሉ ዲቨሎፕመንታል ስቴቶች ናቸው። ስለዚህ ስቴት ምንድነው? ኢትስ ዘ ዋን ዛት ኢንተርቬን ኢን ኢኮኖሚክ ላይፍ ዊዝ ዘ ስፔሲፊክ ፐርፐዝ ኦፍ ፕሮሞቲንግ ኢንዱስትሪያል ግሮዝ ኤንድ ኢኮኖሚክ ዲቨሎፕመንት። ስለዚህ ስቴት ኢኮኖሚው ላይ ኢንተርቬን ያደርጋል ወይም ደግሞ ጣልቃ ይገባል። ነገር ግን ጣልቃ የሚገባበት ምክንያት ምንድነው? ኢንዱስትሪያል ግሮዝ እና ኢኮኖሚውን ዲቨሎፕ ለማድረግ ብቻ ነው። ስለዚህ እዚህ ቀጥለን የምናየው ደግሞ ሌላ አይነት ስቴት ስላለ ዛጋ እንዳይጋጭባችሁ፣ እዚህ ጋር ስቴት ኢኮኖሚው ላይ ኢንተርቬን ያደርጋል። ግን ኢንተርቬን የሚያደርገው ለምንድነው? ኢንዱስትሪያል ግሮዝ እንዲኖር ነው። በኢንዱስትሪው ግሮዝ እንዲፈጠርና ኢኮኖሚክ ዲቨሎፕመንት እንዲኖር ነው። ስለዚህ ከሶሻሊስት ወይም ደግሞ ከሶሻሊስት ከሆነ ስቴት ይሄ ለይተን ማየት አለብን። ሶሻሊስት ስቴት ላይ ሁሉም ፕላኒንጉንም ኮንትሮልም የኢኮኖሚውን ፕላን ማረጉንም ኮንትሮል ማረጉንም ስቴት ነው አይደለም እንትን የሚያርጉ የሚተገብሩ። ነገር ግን ዲቨሎፕመንታል ስቴት ልክ እንደ ሶሻሊስት ስቴት አይደለም፣ አላማው ግሮዝ እንዲመጣና ኢኮኖሚክ ዲቨሎፕመንት እንዲኖር ነው። ስለዚህ አቴምፕቱ ምን ማረግ ነው? ፓርትነርሺፕ ነው። ከመቆጣጠር ኮንትሮለር ከማለይ ይልቅ ከቢዝነስ ኦነሮች ጋር ወይም ከካምፓኒዎች ጋር ምን ማረግ ነው? ፓርትነርሺፕ መፍጠር ነው ማለት ነው። ስለዚህ ለምሳሌ ጃፓን እና ፈረንሳይ እና አውስትራሊያ እና ጀርመን ይላል እነዚህ አሉ። ስለዚህ በሌላ ቋንቋ ምን ልንለው እንችላለን? ይሄ ዲቨሎፕመንታል ስቴትም ፓርትነርሺፕ ስቴት ወይም ደግሞ ኢት ሃዝ ኤ ክሎዝ ሪሌሽንሺፕ ቢትዊን ዘ ስቴት ኤንድ ዘ ሜጀር ኢኮኖሚክ ኢንተረስትስ። ስቴት እና ዋና ዋና የሚባሉ የኢኮኖሚክ ኃይሎች አብሮ የሚሰሩበት ወይም ደግሞ ፓርትነርሺፕ የሚኖርበት ነው። ስለዚህ ለምሳሌ እነዚህ ኢኮኖሚክ ኢንተረስት ምንላቸው? ቢግ ቢዝነሶች ወይም ደግሞ ኦርጋናይዝድ ሌበር። ስለዚህ ከነዚህ ጋር ሲሰራ ስቴት ኢኮኖሚ ግሮዝ እንዲመጣና ኢንዱስትሪያል ግሮዝ እንዲመጣ ሲሰራ ይሄ ዲቨሎፕመንታል ስቴት ይባላል። ለምሳሌ በሌላ ቋንቋ ደግሞ ኮምፒቲሽናል ስቴት ይባላሉ። ለምሳሌ ታይገር ኦፍ ኢስት ኤዥያ የሚባሉት አለ እንደ ጃፓን፣ ኮሪያ እንደዚህ አይነት ሀገሮች ምንድነው የምስራቅ ታይገሮች ነው የሚባሉ እነሱ በደንብ ይገልጹልናል ማለት ነው። ስለዚህ ዲቨሎፕመንታል ስቴት ኢኮኖሚው ላይ ኢንተርቬን ያደርጋል። ግን ኢንተርቬን ሲያደርግ ፉሊ ኮንትሮል ማድረግ ወይም ደግሞ ፕላን ማድረግ ሳይሆን ከድርጅቶች ወይም ከካምፓኒዎች ጋር ወይም ደግሞ ኢኮኖሚውን ራን ከሚያደርጉት ካምፓኒዎች ጋር ፓርትነርሺፕ ፈጥሮ መስራት ነው። ለዛ ነው ፓርትነርሺፕ ስቴት የምንለው ማለት ነው። ቀጥሎ የምናየው ደግሞ ሶሻል ዲሞክራቲክ ወይም ዌልፌር ስቴት ነው። ስለዚህ ይሄ ደግሞ የቅድሙ አይነቱ ነው ወይም ደግሞ የዲቨሎፕመንታል ስቴት አይነቱ ነው። ነገር ግን ኢንተርቬን የሚያደርገው ምንድን ነው? ለምን አይነት አላማ ነው? ሶሻል ዲሞክራሲ ኢንተርቬን ዊዝ ኤ ቪው ቱ ብሪንግ አባውት ብሮደር ሶሻል ሪስትራክቲንግ ወይም ደግሞ ይሄ ፌርነስ ኢኳሊቲ እና ሶሻል ጀስቲስ እንዲፈጠር ነው። ስለዚህ በኢኮኖሚም ስቴቱ እንዲያድግ ከዛ በተጨማሪ ደግሞ ይሄ ኢኳሊቲ እንዲኖር ጀስቲስ እንዲኖር ፕሮፐር ዲስትሪቢዩሽን ኦፍ ዌልዝ እንዲኖር ሲሰራ ያ ስቴት ሶሻል ዲሞክራቲክ ወይም ዌልፌር ስቴት እንላቸዋለን ማለት ነው። ስቴት ኢንተርቬን ሃዝ ቢን ጋይድድ ባይ ቦዝ ዲቨሎፕመንታል ኤንድ ሶሻል ዲሞክራቲክ ፕሮፐርቲስ። ስለዚህ ከሁለት አንጻር ነው ምን ነው ዲቨሎፕመንታልም ኢኮኖሚ ዲቨሎፕ እንዲሆንም ሶሻል ዲሞክራቲክ የሆነ ደግሞ አላማም ያለው ነው ማለት ነው። ስለዚህ ሶሻል ዲሞክራቲክ ስቴት there is a shift from negative view of the state to positive view of the state as a means of enlarging liberty and promoting justice. ስለዚህ ቀድም ኔጌቲቭ ቪው ያየነው አለ አይደል? ኔጌቲቭ ቪው ፕሮቴክት ማድረግ ነው አይደል? ዜጎችን ከአልሆነ መብታቸው እንዳይቀሙ ወይም ደግሞ ጥያቄ ውስጥ እንዳይገባ መከላከል ከሆነ ኔጌቲቭ ነው። ይሄኛው ግን ከኔጌቲቭ ቪው ወደ ፖዚቲቭ ቪው ወይም ደግሞ ይሄ ነጻነትን ማምጣት ፕሮሞት ማድረግ ጀስቲስን ፕሮሞት ማድረግ እንደዚህ አይነት ባህሪ ያላቸው ማለት ነው። ስለዚህ ዘ ሶሻል ዲሞክራቲክ ስቴት ኢዝ አን አክቲቭ ፓርቲሲፓንት ኢን ፓርቲኩላር ሄልፒንግ ቱ ራክቲፋይ ዘ ኢምባላንስ ኢን ዘ ኢንጀስቲስ ኦፍ ማርኬት ኢኮኖሚ። ስለዚህ
ይሄ ኢኮኖሚው ላይ ሶሻል ዲሞክራቲክ ወይም ደግሞ ዌልፌር ስቴቶች የሚያረጉት ምንድነው? ኢምባላንስ ወይም ኢንጀስቲስ የሆነውን ነገር ማስተካከል ነው። ስለዚህ አይዘር ጉድ ወይም ደግሞ የምርት አቅርቦት ላይ ኢንጀስቲስ ይኖራል ወይም ኢንኢኳሊቲ ይኖራል፣ ያን ማስተካከል ኢኮኖሚውን ማስተካከል ላይ ትኩረት ያደርጋሉ። ስለዚህ ዘይ ፎከስ ለስ አፖን ዘ ጄነሬሽን ኦፍ ዌልዝ። ስለዚህ ኢን ዘ ስቴት የስቴቷ ይሄ ዌልዝ ጄነሬሽን ላይ ሳይሆን ትኩረት የሚያደርጉት ኢኩቲቢሊቲ እና ዲስትሪቢሽን ኦፍ ዌልዝ ላይ ወይም ደግሞ እንትኑ ይሄ ጀስቲስ እንዲኖር ሁሉም ሰው ትክክለኛ ኑሮ እንዲኖር ወይም ደግሞ በአጠቃላይ ማህበረሰቡ ላይፍ እንዲስተካከል ነው። ወይም ኢራዲኬቲንግ ፖቨርቲ ኤንድ ሪዲዩስ ሶሻል ኢንኢኳሊቲ ድህነትን መቀነስና ሶሻል ኢንኢኳሊቲ መቀነስ ላይ ትኩረት ያደርጋሉ ማለት ነው። ስለዚህ ሁለት አይነት ፊቸሮች አሉ ዌልፌር ስቴት፣ ኬንያኒዝም ኢኮኖሚክ ፖሊሲ እና ዌልፌር ፖሊሲ። ስለዚህ ኬንያኒዝም ላይ the aim is to manage or regulate capitalism with a view to promote growth and maintain full employment. ስለዚህ ኬንያኒዝም ላይ ማኔጅ እና ሪጉሌት ማድረግ ነው ካፒታሊዝም ሲስተሙን። ያ ደግሞ አላማው ምንድን ነው? ግሮዝን ለማፋጠን እድገትን ለማፋጠንና ፉል ኢምፕሎይመንት እንዲፈጠር ሁሉም ዜጋ ስራ እንዲኖረው እንደዚህ አይነት ላይ ትኩረት ያደርጋል። ዌልፌር ፖሊሲ ደግሞ ኢኔብሊንግ ስቴቶች ናቸው ፕሮሞሽን ኦፍ ሶሻል ዌልቢንግ አሞንግስ ዜር ሲቲዘን። ስለዚህ በዜጎች መካከል ሶሻል ዌልቢንግ እንዲኖር፣ ማህበራዊ ደህንነት እንዲኖር በኢኮኖሚውም በሌላውም መንገድ ዜጎች ጥሩ ደረጃ ላይ እንዲደርሱ ማለት ነው። ስለዚህ እዚህ ጋር ደግሞ ሶሻል ዲሞክራቲክ ወይም ዌልፌር ስቴት ከላይኛው ከዲቨሎፕመንታል ስቴት የሚለየው በምንድን ነው? ኢኮኖሚክ ላይ ኢንተርቬን ያደርጋል፣ ግን ኢንተርቬን ሲያደርግ ይሄ ኢንዱስትሪያል ግሮዝ ወይ ምናምን ለማምጣት ሳይሆን ፖቨርቲን ለማስቀረት እና ዜጎችን በዜጎች መሃል ይሄ ኢኮኖሚክ አንጻር ኢንጀስቲስ ወይም ደግሞ ኢንኢኳሊቲ እንዳይኖር ያለማስቀረት። ቀጥለን የምናየው ደግሞ ኮሌክቲቫይዝድ ስቴት ነው። ኮሌክቲቫይዝድ ስቴት ደግሞ ብሪንግ ዘ ኢንታይሪቲ ኦፍ ዘ ኢኮኖሚ ላይፍ አንደር ዘ ስቴት ኮንትሮል። ስለዚህ ይሄ ደግሞ ሙሉ ለሙሉ ኢኮኖሚውን በስቴት ኮንትሮል ስር ሲሆን ነው። ስለዚህ it abolish private enterprise altogether. ስለዚህ ማንኛውም አይነት ፕራይቬት የሆነ ወይም ደግሞ በግል ድርጅት ደረጃ የሚሰራ የኢኮኖሚ እንቅስቃሴ ያስቆማል። ሙሉ ለሙሉ መንግስት ነው ኢንተርቬን የሚያደርገው። ስለዚህ ሴንትራል ፕላንድ ኢኮኖሚ ነው ወይም ደግሞ ምን መሰራት እንዳለበት የት መሰራት እንዳለበት ሁሉ ነገር ስቴት ነው ማለት ነው እንትን የሚያደርገው የሚያወጣው። ስለዚህ the justification for state collectivization stems from the fundamentalist socialist preference for common ownership over private property. ስለዚህ fundamentalist socialist የሆነ approach ነው እና common ownership-ን ምንድነው የሚያበረታታ ከprivate property ይልቅ። ለምሳሌ USSR ሶቪየት ህብረት የድሮ ሶቪየት ህብረት ሲጠቀምበት የነበረው ይሄ ሲስተም አለ socialist state ስለነበረች ሙሉ ለሙሉ ኢኮኖሚውን በ መንግስት ስር ነው የሚሆነው። የግል ንብረት ማፍራት አይቻልም፣ ገደብ ይኖራል። ኢቭን በእኛ ጊዜ በደርግ ጊዜ የነበረው ሲስተም አይነት ማለት ነው። ስለዚህ መንግስት እያንዳንዱ ነገር ሙሉ ኢኮኖሚውን ወይም ደግሞ ሙሉ ኢኮኖሚውን በመንግስት ስር ነው ቁጥጥር ስር ስት ነው። ስለዚህ ፕራይቬት የሆነ ነገር ብዙ ማካበት አይፈቀድም። ለምሳሌ ሁለት ከሶስት ቤት በላይ ላይፈቀድ ይችላል። ከዛ በላይ ከሄደ ይቀማና ይከፋፈላል ማለት ነው። ካለው እየተቀነሰ ለሌለው ይሰጣል። ስለዚህ ከኮመን ከፕራይቬት ፕሮፐርቲ ልክ ኮመን ኦነርሺፕ ላይ ትኩረት ያደርጋል። ይሄ ኮሌክቲቫይዝድ ስቴት ነው። ስለዚህ ከስሙ እንደምንነሳው ኮሌክቲቭ ሙሉ ለሙሉ የኢኮኖሚክ ላይፍ ለስቴት የሚሰጥ አይነት ሲሆን ይሄ ኮሌክቲቫይዝድ ስቴት እንላለን። ሌላኛው ደግሞ ቶታሊታሪያን ስቴት ነው። ስለዚህ ከዚህ በፊት ያየናቸው ሶስቱ ምንድነው ትኩረት የሚያደርጉት? ስቴት ኢንተርቬን ያደርጋል ኢኮኖሚው ላይ፣ ነገር ግን ኢኮኖሚ ላይ ብቻ ነው። ታይፑ ይለያያል። አንዳንዱ ትንሽ ነው ኢንተርቬን ያደርግ፣ ሌላው ደግሞ ሙሉ ለሙሉ ነው ኮሌክቲቫይዝድ ሲሆን፣ ቶታሊታሪያን ግን ሞስት ኤክስትሪም ኢንተርቬንሽን ነው። በጣም የከፋ ልንለው እንችላለን ወይ ደግሞ በጣም ቅጥ ያጣ ኢንተርቬንሽን ነው። ስለዚህ ስቴት በሰዎች ላይፍ በማንኛውም ነገር ውስጥ ኢንተርቬን ሲያደርግ ያ totalitarian state is a all embracing state that influence of which penetrate every aspect of human existence. ሁሉንም
የሰው ኤግዚስተንስ ወይም ደግሞ የሶሳይቲውን ላይፍ ስቴት ኢንተርቬን ሲያደርጉ ማለት ነው። ኢኮኖሚ እኮ ላይ ይገባል፣ ኤዱኬሽን ላይ ይገባል፣ ካልቸር ላይ፣ ሪሊጅን ላይ፣ ፋሚሊ ላይፍ ላይ፣ በሁሉም ፓርት ላይ ስቴት ቀጥተኛ የሆነ ኢንተርቬንሽን ወይም ደግሞ ቀጥተኛ የሆነ ጣልቃ ገብነት ሲኖር ይሄ ቶታሊታሪያን ስቴት ይባላል። ለምሳሌ በሂትለር ጊዜ የነበረችው ጀርመን፣ በሳትሊን ጊዜ የነበረችው የኤስኤስአር፣ የሳዳም ሁሴንን ኢራቅ ሁላ ማየት እንችላለን ማለት ነው። ስለዚህ እነዚህ ምንድናቸው? ቶታሊታሪያን ናቸው። በማህበረሰቡ፣ በሶሻል ላይፉ፣ በካልቸራል ላይፉ፣ በሪሊጅን ኢቨን በፋሚሊ ላይፍ ውስጥ ከፍተኛ የሆነ ኢንተርቬንሽን አላቸው ማለት ነው። ይህን ደግሞ ለማድረግ በጣም ኮምፕሬሲቭ የሆነ በጣም ሶፊስቲኬትድ የሆነ ሰርቬላንስ ሲስተም ይጠቀማሉ። በጣም ቴሮሪስት የሆነ ፖሊሲንግ ሲስተም ይጠቀማሉ። ኢቨን አይዲዮሎጂካል ማኒፕሌሽን ይጠቀማሉ። በአይዲዮሎጂ ሁላ የስቴቱን ሙሉ ለሙሉ በቃ በስቴት ቁጥጥር ስር ነው ማለት ነው የሰው ላይፍ። ስለዚህ ኤክስቲንጉሽ ሲቪል ሶሳይቲ ኤንድ አቦሊሽ ዘ ፕራይቬት ስፌር ኦፍ ላይፍ ኦልቱጌዘር። ስለዚህ የሰው ፕራይቬት የሚለው ላይፉን ከማህበረሰብ ውስጥ ያወጡበታል ማለት ነው። ምክንያቱም በማንኛውም ላይፋችሁ ውስጥ ለምሳሌ ትምህርት ሊሆን ይችላል። ስለዚህ በትምህርት አሁን በእኔ ትምህርት ላይፍ ውስጥ ስቴት ኢንተርቬን ያደርጋል ማለት ነው። ስለዚህ እንደዚህ ነው የምትማር ከተባለ እንደዚህ ትማራለህ፣ እንደዚህ ነው የምትማር ከተባለ እንደዛ። ስለዚህ ሁሉን ነገር ስቴት ቀጥታ በጣም ኢንተርቬን ሲያደርግ ይሄ ቶታሊታሪያን ስቴት ይባላል። እና ይሄ ሞር የሚታየው ፋሽስት የሆኑ ስቴቶች ላይ ነው ማለት ነው። ስለዚህ ዘይ ዲዞልቭ ኢንዲቪዥዋል አይዴንቲቲ ዊዝን ዘ ሶሻል ሆል አር ፕሪፔር ፕሮፕርሊ ቱ ኢንዶርስ ይላል። ስለዚህ ዲዞልቭ ይሆናል ማለት ነው። ኢንዲቪዥዋል አይዴንቲቲ ወይም ደግሞ ፕራይቬት የሆነው ላይፍ በኮመን በሆነው ወይም ደግሞ በሶሻል ላይፉ በጣም ዲዞልቭ ይሆናል። ስለዚህ ስቴት ሙሉ በሙሉ ኢንተርቬን የሚያደርግበት ሞስት ኤክስትሪም የሆኑ ኢንተርቬንሽን ታይፕ ቶታሊታሪያን ስቴት ነው። ስለዚህ ከእነዚህ ስንወጣ ደግሞ መጨረሻ ላይ የምናገኘው ሪሊጂየስ ስቴት ነው። ስለዚህ ይሄ ደግሞ ከስሙ እንደምነሳው ፋንዳሜንታሊስት ሙቭመንት ሀብ ታይፒካሊ ሉክ ቱ ሲዝ ኮንትሮል ኦፍ ዘ ስቴት ኤንድ ቱ ዩዝ አስ አን ኢንስትሩመንት ኦፍ ሞራል ኤንድ ስፒሪቹዋል ሪጀነሬሽን። ስለዚህ ስቴትን ፋንዳሜንታሊስት የሆኑ ሙቭመንቶች ወይም ደግሞ እነዚህ የሃይማኖት አክራሪዎች ሊሆኑ ይችላሉ፣ ወይም ደግሞ ስቴትን በሃይማኖት ኮንትሮል ስር አድርገው ለምን መጠቀሚያነት ያወሩታል? ለሞራል እና ስፒሪቹዋል ሪጀነሬሽን ማለት ነው። ለምሳሌ እዚህ ጋር የሚጠቅሷቸው አሉ፣ እነ ፓኪስታን፣ እነ ኢራንን ኢስላሚክ ስቴት ኢራን። ስለዚህ እነዚህ ሪሊጂየስ ስቴት አር ፋውንድድ ኦን ዘ ቤዝ ኦፍ ሪሊጂየስ ፕሪንሲፕል። ስለዚህ ስቴቱ የተቋቋሙ በዋነኝነት በሪሊጂየስ በሆነ ፕሪንሲፕል ነው። ከዛ በተጨማሪ ደግሞ ይቅርታ ለድምፅ በክለቶች እንላለን። ስለዚህ ሪሊጂየስ ስቴት ቤዙ ምንድን ነው? ሪሊጂየስ የሆነ ፕሪንሲፕል ነው። አላማውም ደግሞ ሪሊጂየስ የሆነውን ነገሩን በጣም ሶሪ። ስለዚህ አላማውም ደግሞ ቤዙም ሪሊጂየስ ነው። አላማውም ደግሞ የሪሊጂየስ የሆኑ ሞራል እና የተለያዩ እንትኖቹን ይሄ ፊቸሮችን ማሳየት ነው ማለት ነው። ስለዚህ ሪሊጂየስ ስቴት እንደዚህ ማየት እንችላለን። ስለዚህ ቲዮሪዎችን ወይም ደግሞ ይቅርታ ቲዮሪ ሳይሆን የስቴትን ሮሎች ያየንበት ክፍል ይህን ይመስላል። በጣም ይቅርታ ለድምፅ ረብሻው መጨረሻ ላይ የተፈጠረ ብዬ አስባለሁ። ስለዚህ የስቴት የተለያዩ አይነት የስቴት ሮሎች አሉ፣ እነዚህን ይመስላሉ። በቀጣይ የምናየው ስለ ገቨርመንት ነው። ስለዚህ በቀጣይ ቪዲዮ እንገናኝ። ቪዲዮ ከተመቻችሁ ፕሊስ ላይክ፣ ሳብስክራይብ፣ ሼር ማድረግ አትርሱ። ማንኛውም ጥያቄ ሲኖራችሁ ደግሞ ኮሜንት ላይ ፖስት አድርጉት እንላለን። በቀጣይ ቪዲዮ እንገናኝ። ቴንክ ዩ።